በንብረት ላይ ከሚፈጸሙ ወንጀሎች መካከል የመሸሸግ ወንጀል አንዱ ነው። ሰዎች በማወቅም ይሁን ባለማወቅ ከወንጀል ፈጻሚዎች የተሰረቁ ንብረቶችን ሲገዙም ሆነ ሲሸሽጉ ይስተዋላል። እንደኛ ሀገር ግን አለማወቅ ይቅርታ ያሰጥም። በዛሬው መሰናዷችን የተሰረቁ ንብረቶችን መግዛት፣ መደበቅ፣ መዋስ የሚያስከትለውን የሕግ ተጠያቂነት የሕግ ባለሙያና የተለያዩ ሰዎችን አነጋግረን ጠቃሚ ሐሳቦችን ይዘንላችሁ ቀርበናል። ወንጀሉ የተፈጸመው በቂርቆስ ክፍለ ከተማ ወረዳ 9 በተለምዶ ሐዲድ ገበያ ተብሎ ከሚጠራው አካባቢ ነው። ተጠርጣሪው ግለሰብ ንብረትነቱ የጀማል አብዲና ቤተሰቦቹ የግል ማበር የሆኑ የቤት ብረት በሮችን ወንጀሉን ፈጽመዋል ከተባሉ ተጠርጣሪዎች በ2700 ብር የገዛ በመሆኑ ተይዞ ምርመራ እየተጣራበት እንደሚገኝ የደንበላ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ባምላኩ ኢማም ይናገራሉ። ማንነታቸው ባልታወቀ ነው ወንጀሉ የተፈጸመው። ነገር ግን እኛ ያው ጥራት ባደረግንበት ከክትትል አባሎቻችን ጋር በመሆን ክትትል ስናደርግ ሁለቱ በር መስኮቱ ከአሮጌቃ መሸጫ ቦታ ላይ ያገኘንበት ሁኔታ ነው። በመሸሸግ ወንጀል ምርመራ እያጣራን ያለንበት ሁኔታ ነው ያለው። በወንጀል ፈጻሚዎች የሚሰረቁ ንብረቶችን መግዛት ወይም መሸሸግ በሕግ እንደሚያስጠይቅ በማህበረሰቡ ዘንድ ያለውን የግንዛቤ ሁኔታ ያነጋገርናቸው ግለሰቦች ይናገራሉ። የተሰረቀ ንብረት የኔ ያልሆነ ንብረት ነው፣ የገዢ ያልሆነ ንብረት ነው፣ የሻጭም ያልሆነ ንብረት ነው። አንድ ሰው በጉልበት ወይም በመደበቅ ከሰው ላይ የወሰደውን ንብረት ድጋሚ አሳልፎ ለሶስተኛ ወገን መሸጥ ማለት ነው። ይሄ ደግሞ ወንጀል ነው። ምክንያቱም ደረሰኝ የለውም የተመዘገበ ምንም ነገር የለውም እና ይሄ የባለቤትነቱ የሱ እንዳልሆነ አውቆ በሰው ንብረት እንደማጌጥ በሰው ንብረት የራሴ ነው ብሎ እንደ መውሰድ እንደ መንጠቅ ስለሚቆጠር ማህበረሰቡ ይህንን ግንዛቤ አለው ብዬ አስባለሁ። የተሰረቀ ንብረት በጣም ከባድ ነው። አሁን እንደውም ብዙ ጊዜ የተሰረቀ ንብረት ህዝቡም ራሱ ከኔ ጀምሮ የተሰረቀውን ነገር አይደፍርም፣ አይገዛም። እንደሚያስጠይቅም ደግሞ ያውቃሉ። ያንን እኔም በበኩሌ ይሄ እንኳን የሚሰረቅ ለሌላም ራሱ ከሌባ ላይ እንዳይቀበሉ ሁሉ እንደሚያስጠይቃቸው ያን ሁሉ ነግራቸዋለሁ። ግንዛቤ ያላቸው ማህበረሰቡ ሰርቆ ይዞ አምጥቶ በየቦታ ላይ ትገዛለ ወይ በሚሉ ሰዓት ሁሉ እንደሚያስጠይቅ ስለማያውቅ አንዳንዱ ህዝቡም ራሱ አንዳንዱ እንደሚያስጠይቅ ስለማያውቁ አይገዙትም፣ አይ አንፈልግም ነው የሚሉት። በራሴ በኩል አውቃለሁ። ምናልባት የተገዙን እንደዚህ አይነት እቃዎችንም አልገዛም በዋነኝነት ማለት ነው። ደረሰኝ የሌላቸውን እቃዎችም ገዝቼም አላውቅም። እነዚህ ትልልቅ እናቶች፣ አባቶች፣ አረጋውያን የምንላቸው ሰዎች ላያውቁ ይችላሉ። ወጣቶቹ ግን በደንብ በቴክኖሎጂም እየተጠቀሙ ስለሆነ እነሱ በደንብ በሚገባ ያውቁታል። እንደዚህ ደግሞ ከሌባ ይሁን ከምን ይሁን ሰዎች የሚገዙ ነገር ሊኖር ይችላል። ነገር ግን ያ ነገር መገዛት እንደሌለበት ግንዛቤዎችን ለራሴም ወስጃለሁ። አካባቢ ላይም ያሉ ሰዎች ግንዛቤ እንዳላቸው ነው የማውቀው። ማህበረሰቡ ውስጥ ግንዛቤ ያለው ማለት ነው። አጠቃላይ ግን ደረሰኝ የሌለው እቃዎችን መግዛት አያስፈልገንም ለኛ ማለት ነው። የማይገባ ጥቅምን ለራስ ወይም ለሌላ ሰው ለማስገኘት በማሰብ የተሰረቁ ንብረቶችን በመግዛት በመሸሸግ የሚፈጸም ወንጀል መሆኑን በፍትህ ሚኒስቴር ጠቅላይ አቃቢ ህግ ረዳት ጠቅላይ አቃቢ ህግ አቶ ተክለ ልምሰ ወርቅ ይናገራሉ። ይሄ የተሰረቁ ንብረቶች የሚገዙ የሚሸሸጉ ግለሰቦች ህጉ ያስቀመጠው የመሸሸግ ወንጀል በሚል ነው። በንብረት ላይ የሚፈጸሙ ወንጀል በአብዛኛው የማይገባ ጥቅምን ለራስ ወይም ለሌላ ሰው ለማስገኘት በማሰብ የሚፈጸም ነው። በንብረት ላይ የሚፈጸሙ ወንጀሎችን አስመልክቶ በወንጀል ህጉ ከተደነገጉት በንብረት ላይ ከሚፈጸሙ ወንጀሎች መካከል አንዱ የመሸሸግ ወንጀል ነው። ሌሎች የመስረቅ ወንጀል ሌሎችንም መጥቀስ እንችላለን። በንብረት ላይ የሚደርሱ ጉዳቶች ከነዚያ ውስጥ አንዱ ደግሞ የመሸሸግ ወንጀል ነው። በወንጀል ህጋችን አንቀጽ 682 መሰረት መሸሸግ ማለት እቃው የተገኘው በአንድ ንብረት ላይ በተፈጸመ ወንጀል ምክንያት መሆኑን እያወቁ ወይም ማወቅ ሲገባቸው በመግዛት ሆነ ብለው በተውሶ በስጦታ በመያዝ በመቀበል በማናቸውም ይህን በመሳሰል አኳኋን በመውሰድ መገልገል እቃዎችን በምትክ በልዋጭ የተገኘውን ወይም በሽያጭ ዋጋ የተገዛውን አይነት ነገር ጥሬ ገንዘብ መቀበልን
ይጨምራል ማለት ነው። የመሸሸግ ወንጀል ተፈጽሟል ለማለት 3 ዋና ዋና ነጥቦችን ማሟላት ይኖርበታል። የመሸሸግ ወንጀል ተፈጽሟል ለማለት 3 ነገሮች ያስፈልጋሉ። ይሄውም ተሸሽጎ የተገኘው ቃ በአንድ ንብረት ላይ በተፈጸመ ወንጀል ምክንያት የተገኘ ወይም የወንጀል ፍሬ ነገር መሆን አለበት። ሁለተኛ ሸሻጊው እቃው በወንጀል ምክንያት መገኘቱን ማወቅ ወይም ማወቅ ሲገባው ወይም በቸልተኝነት ወንጀሉን የፈጸመ እንደሆነ ነው። ሶስተኛው ደግሞ በወንጀል ተግባር የተገኘው እቃ የገዛ፣ የተቀበለ፣ የወሰደ ወይም በመሰል ድርጊት ውስጥ የተሳተፈ መሆን አለበት። እነዚህ ሲሟሉ የመሸሸግ ወንጀል ተፈጽሟል ማለት እንችላለን። በ1996 ዓመተ ምህረት ተደንግጎ በወጣው የወንጀል ህግ አንቀጽ 682 መሰረት የመሸሸግ ወንጀል እንደ ወንጀሉ አፈጻጸም ሁኔታ በአንድ ንብረት ላይ በተፈጸመ ወንጀል ምክንያት መሆኑን ያወቁ ወይም ማወቅ ሲገባ እቃውን የገዛ፣ የደበቀ፣ የተገለገለ ከቀላል ስራት እስከ ከባድ ስራት እንደሚያስቀጣ አቶ ተክለ ልምሰ ወርቅ ይናገራሉ። የመሸሸግ ወንጀል በ1996 ዓመተ ምህረት ተደንግጎ በወጣው የፌደራል ወንጀል ህግ አንቀጽ 682 ሲሆን ሁለተኛው የሱ ማክበጃ አንቀጽ 683 ነው። በውስጣቸው ግን ሰፊ ነገር ይዘዋል። ስለዚህ 683 ተቀምጦ ወይም ተደንግጎ የሚገኝ ሲሆን የመሸሸግ ወንጀል ሆነ ተብሎ ወይም ታስቦ በቸልተኝነት ይፈጸማል። በተለይ ደግሞ በከባድ ቸልተኝነት በከባድ ማወቅ የሚገባው ነገር እነዚህ ተቀምጠዋል። ከባድ የሚያደርገው ደግሞ ከ682 ላይ የተገለጸ ወንጀል ድርጊት በ683 መሰረት ከባድ የመሸሸግ ወንጀል የሚሆነው አንድ ወንጀሉ የተፈጸመው በንብረት ላይ ወንጀል ለመፈጸም በመደራጀት ማለት ነው፣ በመደራጀት የተፈጸመ ሲሆን፣ ሁለተኛው ወንጀል ፈጻሚው የተሰጠው የሥራ ወይም የንግድ ፈቃድ በወንጀል የተገኘ ንብረት ለመሸሸት አገልግሎበት ከሆነ ነጋዴው የተሰጠውን የንግድ ሥራ ፈቃድ እንዳለው አስመስሎ ሌሎች ፈቃድ የሌላቸውን ሥራ እየሰራ ያንን ለሽፋን አርጎት ከተደረገ፣ ሶስተኛው ደግሞ ወንጀል ፈጻሚው የሸሸገው ንብረት የውንብድና፣ የዘረፋ፣ የባህር ውንብድና፣ የቅሚያ፣ የማስፈራራት መሆኑን እቃው የተገኘው ከመከላከያ ሰራዊት ንብረት ወይም በጠቅላላው ከመንግስት ሀብት ውስጥ መሆኑን እያወቀ እንደሆነ እነዚህ ያከብዳሉ ማለት ነው። ስለዚህ ይሄ ከሆነ እነዚህ ድንጋጌዎች ናቸው። በእነዚህ ድንጋጌዎች የተፈጸሙ ወንጀሎች ምን ያህል ያስቀጣሉ የሚለውን ደግሞ ከዚህ ቀጥለን የምንመለከት ይሆናል። የመሸሸግ ወንጀል አስቦ የፈጸመ ማንም ሰው በቀላል እስራት ወይም ከባድ በሆነ ጊዜ ከአምስት ዓመት በማይበልጥ ጽኑ እስራት በመቀጮ ይቀጣል። ድርጊቱ በቸልተኝነት የተፈጸመ ከሆነ ከአንድ ዓመት በማይበልጥ ቀላል እስራት የሚያስቀጣ ይሆናል። ከላይ እንደተመለከትነው በአንቀጽ 683 ላይ በዘረዘር ናቸው ቅድም በሚያከብዱ ሁኔታ ያከብዳሉ ብለን በቡድን ፈቃዱን በመሰወር እንደገና ደግሞ በወንብድና በባህር ላይ በየትኛው በሚደረጉ ጊዜ እነዚህ በተፈጸሙበት ወይም ከባድ በሆነ ጊዜ 683 ላይ በተዘረዘረ ሁኔታ ወንጀል ፈጽሞ የተገኘ ማንኛውም እስከ 15 ዓመት በሚደርስ ጽኑ እስራትና እስከ ብር 20,000 የሚደርስ የገንዘብ መቀጮ ይቀጣል። ሰዎች በተለያየ አጋጣሚ በዋጋ ቅናሽ አገኘም ብለው የተለያዩ ቃዎችን በተለይም ደግሞ ያለደረሰኝ የሚሸጡና ያገለገሉ ንብረቶችን በሚገዙበት ወቅት መጠራጠር እንደሚያስፈልግ ያነጋገርናቸው ሰዎች ይናገራሉ። ማንነቱ ያልተረጋገጠ በተለይ እነኚህ ሱቅ ላይ አሮጌ ቃ የሚገዙ ሰዎች ንብረትነቱ የማን እንደሆነ ሳያውቁ ብቻ ከመጣላቸው ገዝተው የግል ጥቅማቸውን የማን ንብረት እንደሆነ በተለይ ቤት ላይ አሁን በር ተሰብሮ መጥቶ ሲሸጥላቸው እነሱ ሲገዙ ማንነቱን የማን እንደሆነ የቤት ባለቤትነቱ በደንብ ሳያረጋግጡ ነው ብዙ ጊዜ የሚገዛውና እዛ ቦታ ላይ ያው ስናረጋግጥ ተደጋጋሚ ጊዜ ለልማት የሚውሉ እነኚህ ብረት ልማት ላይ ያሉ ለብረት እየተቆራረጡ ነው በኪሎ እየመዘኑ የሚሸጧቸው ማረጋገጥ ያስፈልገዋል። እና ሰዎች ሲገዙ ይሄን ነገር እያረጋገጡ ነው መግዛት መቻል ያለባቸው የማን ነው የሚለውን ሰዎችም የሚያመጡ ሰዎችም እነማን ናቸው እነኚህ ሰዎች
ሰርቀው ሊሆን ይችላል የሚለውን ነገር በደንብ አረጋግጠው እነሱም ተጠያቂነትና ኪሳራ ውስጥ እንዳይገቡ ሊጠራጠሩ ይገባል። ስንገዛው ንብረትነቱ የሻጩ ነው ወይ ብለን ነው ማረጋገጥ የሚጠበቅብን። ይሄንን ነው ሰው ማወቅ ያለበት እንጂ መግዛት እኮ ወንጀል አይደለም። እንደ ኢትዮጵያ ህግ መብት ነው፣ ሰብአዊነት ነው፣ ምንም ጥያቄ የለው። ጉዳዩ ችግሩ ግን ያለው የሚገዛው ሰውዬ ንብረትነቱ የሱ ነው ወይ፣ በላቡ ያመጣው ነው ወይ፣ ህግን ተከትዬ ነው ወይ እየገዛው እየለወጥኩ ያለሁት የሚለውን ትኩረት ሊሰጠው ይገባል። ይህንን ትኩረት ሰጥቶ ካልተንቀሳቀሰ እንደው የመቶ ሺህ ብር የሚገዛውን እቃ በሞት የአስር ሺህ ብር ግዛ ለአንተ ብዬ ነው እንደው በዚህ ብዬ ነው ብሎ በአፈቀላጤነት ወይም ደግሞ በማታለል እንደው እውነቱን ሊሆን ይችላል ብሎ የሚገዛ ከሆነ ተታሏል። ምክንያቱም ቆመን እናስባለን። አንድ እቃ አሁን መቶ ሺህ ብር የሚሰጠውን እቃ አንድ ሰው መቶ አስር ሺህ ብር ልሽጥል ሲለኝ እኔ ጥያቄ ውስጥ መግባት አለብኝ። ለምን አስር ሺህ ብር ሊሸጠው ቻለ ይሄ ሰውዬ? ምንድን ነው ጉዳዩ? እውነት አትርፎት ነው? ኬት አምጥቶት ነው? ለሱ ለብቻው ፋብሪካ አይሰራለትም? ለሱ ለብቻው የአስመጭነት ፍቃድ አይሰጠውም? ወይ ግብር አልከፈለም ይሄ ሰውዬ ወይ የሆነ ነገር አሊያም መጨረሻው ግን ተሰርቆ ነው ያ ንብረት። በርካሽ ዋጋ አገኘው በቅናሽ ዋጋ አገኘው ብሎ መግዛት ተጠያቂ እንደሚያደርግ ለህግ እንደሚያቀርብ አውቆ ተገንዝቦ ሁሉም አካላት ከዚህ መራቅ እንደሚገባው እንደ ማህበረሰብ እንደ ነዋሪ ይህንን መልእክት ማስተላለፍ እፈልጋለሁ። ለምሳሌ ቴሌቪዥን፣ ስልክ፣ ሞባይል የሚባሉት ነገሮች በአጠቃላይ ማህበረሰቡ ያለደረሰኝ መግዛት የለበትም። ይሄ የተዘረፈ የተሰረቀ ንብረት ሪሲት ደረሰኝ ህጋዊ ደረሰኝ ክልል መግዛትም የለባቸውም። ከሌባ ላይ ተቀባይና አቀባይ መሆን የለበትም። ግንዛቤ መውሰድ አለባቸው። ይህ ነገር ከድሮ የበለጠ አሁን ጥሩ ነው። ይህንን ህዝቡ ንቃቱን ወስዶ መሄድ አለበት ብዬ አስባለሁ። ይህ ህብረተሰቡ በማወቅም ወይም በቸልተኝነት በአንድ የወንጀል ድርጊት አማካኝነት የተገኘን ንብረት መግዛት፣ መዋስ፣ በስጦታ ወይም በመያዣነት መቀበል በወንጀል የሚያስቀጣ መሆኑን በመገንዘብ ዕቃዎችን ሲገዛም ሆነ በተለያየ መንገዶች ሲቀበል ከፍተኛ ጥንቃቄ ማድረግ ይገባል ሲሉ አቶ ተክለ ልምሰ ወርቅ መልእክታቸውን አስተላልፈዋል። በሆነ ብሎ ታስቦ የተሻለ ጥቅም ለማግኘት የሚፈጸሙ ወንጀሎች አሉ። በቸልተኝነት ደግሞ ባለማወቅ የሚፈጸሙ ወንጀሎች አሉ። በህግ መሰረት ግን ህግን አለማወቅ ይቅርታ አያሰጥም። ስለዚህ ህብረተሰባችን ህግን አለማወቅ ይቅርታ የማያሰጥ መሆኑን አውቆ ህግን ማክበር አለበት፣ ለህግ ተገዥ መሆን አለበት። በተለይ በመሸሸግ ወንጀል ላይ በአደራም ይሁን ወይም ደግሞ በመግዛት በመለዋወጥ ለመግዛት በሚደረጉ ነገሮች ሁሉ ጠንቃቃ ሆኖ ልክ አንድ ምግብ ወይም መድኃኒት ስንገዛ ኤክስፓየር ዴቱን አይተን እንደምንገዛ ሁሉ ልክ እንደዚያ ሁሉ የምንገዛው እቃ ትክክለኛ ቦታና ትክክለኛ ዋጋ መሆኑን ተገንዝበን መግዛት አለብን።